በዚህ ቪዲዮ ኦንላይን ኤግዛሞችን እንዴት አድርገን ክሬት እንደምናረግ ነው የምናየው። ኦንላይን ኤግዛም የሚለው ውስጥ እንገባለን። ክሬት ኦንላይን ኤግዛም የሚለውን እንነካለን። እዚህ ጋር የኤግዛሙን ስም እንሰጠዋለን። ለምሳሌ ሳምፕል ኤግዛም 1 እንበለው። ይሄኛው ኤግዛም ታይፑ ይሄንን ሲስተማችን ላይ በሴሚስተሩ ያለንን ኤግዛም ስለምንፈጥር እዚህ ጋር ይመጣልናል። ቴስት 1 ብዬ እዚህ ጋር አስገባዋለሁ። ከስንት ነው ቴስት 1 የሚያዘው ይለኛል። ከ10 እለዋለሁ። ይሄኛውንም ሲስተማችን ላይ ሴት አፕ የምናደርገው ነገር ነው። ኤግዛም ዱሬሽን 10 ጥያቄ ከሆነ በአካል ቢሆኑ ምናልባት 20 ደቂቃ ነው የምንሰጣቸው። ኦንላይን ስለሆነ 30 ደቂቃ ብናደርግላቸው ይመረጣል። ኤግዛም ኦፕን ዴት መቼ ነው ኤግዛሙ የሚጀምረው የሚለውን እዚህ ጋር አስቀምጣለሁ። ስንት ሰዓት ላይ ነው ኤግዛሙ የሚጀምረው የሚለውን ኤግዛም የሚጀምረውን እኔ መጀመር አለበት ብዬ ማስበው ሰዓት ላይ ከፍታለሁ፣ እንዲጀምር አድርገዋለሁ። ኤግዛም ክሎዝ ዴት መቼ ነው ይለኛል። ኖርማሊ አሁን እነዚህ ኦንላይን ኤግዛሞች ስለሆኑ የዛኑ ቀን የጀመረ ቀን የምንዘጋው ከሆነ ልጆቻችን ምናልባት በተለያየ ምክንያት ኢንተርኔት ባያገኙ ሊቸገሩ ስለሚችሉ የተወሰነ ጊዜ ብንሰጣቸው ይመከራል። ግን ይህም እኛ ራሳችን የምንወስነው ነገር ይሆናል። ስንት ሰዓት ላይ ነው ኤግዛሙ የሚያልቀው ይለኛል። እሱንም ሴታፕ እኛ ደስ ባለን ማድረግ እንችላለን። ኤግዛም ሴቲንግስ ይለኛል። ፐብሊሽ ሪዛልት ፐብሊሽ ላድርግ ወይ? ይሄ ማለት ተማሪው ፈተናውን ተፈትኖ ሲጨርስ ወዲያውኑ እንዲያውቅ ውጤቱን እንዲያውቅ እንፈልግ ከሆነ ኢሚዲየት እንላለን። አፍተር ኢቫሉዌሽን ካልነው ደግሞ እኛ አይተነው ፈተናውን አናላይዝ አድርገነው እኛንን ውጤቱን የምንልክለት ማለት ነው። ኢሚዲየት ብንለው ወዲያው ፈተና ወረቀቱን ማየት ያስችለዋል። ሾ ሪዛልት አፍተር ኤግዛም ሾ ሂንት ላሳየው ወይ ይለኛል። ባናሳይ ይመረጣል ሎወር ግሬድ ላይ ካልሆነ በስተቀር። ሾ ሶሉሽን ዲቴል ይሄ ማለት ፈተናው ሲጨርስ ለእያንዳንዱ ፈተና ማብራሪያዎችን ይህ ነው የሚለኝ። አዎ ይህ ይለዋለው። ብራውዚንግ አላው እየተፈተነ ብራውዝ ማድረግ ወይም ሌላ ነገሮችን መፈለግ ይችላል ወይ ነው የሚለኝ። ይህንን ኖ ብዬ ባስቀምጥ ይመጣል እዚህ ጋር browsing is not thing is not allowed የሚል መልእክት አስቀምጥለታለሁ። so browse ለማድረግ ሲሞክር browsing እንደማይፈቀድ ይነግረዋል። type of question ይለኛል። descriptive question ማድረግ ይችላል፣ multiple choice ማድረግ ይችላል፣ both ማድረግ ይችላል። so multiple choice ብዬ እዚህ ጋር አስቀምጣለሁ። difficulty level ሁሉም አይነት ጥያቄዎች ይኖሩበታል። ምንድነው ሳብጀክቱ? እዚህ ጋር መፈተነው እዚህ ጋር ክሬት ማድረገውን ሳብጀክት እመርጥለታለሁ። select class ስንተኛ ክፍል ነው ይሄ ፈተና ግሬት እያደረክ ያለው ይለኛል። grade 12 ብዬ መረጥኩለት። topic ይለኛል። topic ግዴታ አይደለም። topic ክሬት ማድረግ የሚቻልበትን ቦታ አለ። book name ይለኛል። book name ክሬት ማድረግ የሚቻልበት ቦታ አለ ግን ግዴታ አይደለም። እነዚህን ሞልቼ ከጨረስኩ በኋላ ኔክስት ላለው። እዚህ ጋ ስንት ጥያቄ ነው ነምበር ኦፍ ኩዌሽን ስንት ነው ይለኛል። 10 ጥያቄዎችን እንፈት ነው። ጥያቄዎችን እዚህ ጋ ሁለት አማራጭ ይሰጠኛል። ማኑዋሊ ከኩዌሽን ባንክ ላይ ምረጥ ይለኛል። አሁን የፈለግኩትን ጥያቄ ከዚህ ጋ እኔ ማኑዋሊ መምረጥ እችላለሁ። ግን እኔ ተማሪዎቼ ራንደም የሆነ ጥያቄ እንዲደርሳቸው ስለምፈልግ አይ ፕሪፈር እዚህ ጋር አውቶማቲካሊ ራሱ እንዲመርጥልኝ ነው እዚህ ጋር ሰጀስት ማድረገው። ሶ እዚህ ጋር ስንት እያንዳንድ ጥያቄ ስንት ማርክ አለው ይለኛል። ስለዚህ እያንዳንድ ጥያቄ አንድ ማርክ ያለውን ጥያቄ ምረጥ እለዋለሁ። ሶ እዚህ ጋር ሴቭ ስለው ኤግዛም ሳምፕል ኤግዛም 1 የሚል ኤግዛም ፈጠረልኝ ማለት ነው። ስለዚህ
እንደዚህ ያረግን ብዙ ጥያቄ ብዙ ፈተናዎችን በዚህ አይነት ሁኔታ መፍጠር እንችላለን። ከዛ ፈተናውን ከፈጠርን በኋላ እዚህ ጋር assign to exam የሚል አለ። ይሄንን ፈተና sample exam 1 ለ12ኛ ክፍል ተማሪዎች እዚህ ጋር ከፈለኩኝ መቀነስም እችላለሁ። እዚህ ጋር ለሳምፕል የተቀመጡ ተማሪዎች አሉ። ሁሉንም ተማሪዎች እንድርሳቸው ስለምፈልግ ሁሉንም ተማሪዎች ቲክ አረጋቸዋለሁ። ስለዚህ እዚህ ጋር ሴቭ አልኩት። አሁን እነዚህ ተማሪዎች በሙላ ይሄ ኦንላይን ኤግዛም ተልኮላቸዋል ማለት ነው። ስለዚህ እነሱ ደግሞ ኦንላይን ኤግዛም ፔጃቸው ላይ ገብተው ጥያቄዎቻቸውን ሰርተው ሲጨርሱ ውጤታቸውን እንዴት እንደሚሞላ ደግሞ እናያለን።